ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነሉ ያላችሁ መረጃዎች አጠናክረን ይዘን ቀርበን አርዕስተ ዜናዎችን አስቀድም። አርቲስት አዜብ ወርቁ በፖሊስ ቁጥጥር ስር ዋለች። አርቲስቷ ሰሞኑን ለማት የሰው ልጅ ሲያፈርስ ባይን ያየሁት የሚል ጽሑፍ በማህበራዊ ሚዲያዎች በማጋራት መንግስት ለማት በሚል ያከናወነው የሚገኘው ተግባር የሚጣላ እንደሆነ መግለጿ ይታወሳል። መረጃውን አስደምጣችኋለን። የትግራይ አክቲቪስቶች በፕሮፌሰር በየነ ጴጥሮስ ሞት ደስታቸውን በይፋ እየገለጹ መሆናቸው ከባድ በሽታ ነው የሚል አስተያየት እንዲሰጥ አድርጓል። የትግራይ አክቲቪስቶች በፕሮፌሰሩ ሞት የተደሰቱት በጦርነቱ ወቅትም ደግፈዋል በሚል ቢሆንም እነርሱ አሁን ከኤርትራ ጋር ከዚህ የከፋውን እያደረጉ ነው ተብሏል። በዜናችን እንመለከተዋለን። ኦብነግ መንግስት የሶማሌ ክልልን ስምና ባንዲራ ለመቀየር እየተንቀሳቀሰ እንደሚገኝ የሚወጡ መረጃዎች ያሳስበኛል አለ። የሶማሌ ሽማግሌዎች፣ ሴቶችና ሌሎች የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋርዱ ተደርጓልም ነው ያለው። ዝርዝራለን። ላለፉት 9 ወራት በፋኖ አስተዳደር ስር ባለችው የወሎዋ ቡግና ወረዳ አገልግሎቶች መቀጠላቸውን አስተዳዳሪው ገለጹ። በፋኖች በሚመራው ወረዳ ከአስተዳዳሪውና ከነዋሪዎች ጋር ስለተደረገው ቆይታ የምንላችኋለን። የፌዴራል ከፍተኛው ፍርድ ቤት የኦሎምፒክ ስራ አስፈጻሚ ኮሚቴን አግዷል። የችሎቱን ውሎ እንቃኛለን። የውጭ ጉዳይ ሚኒስትር በቀጠናዊ ጉዳይ ላይ የሰጠውን ማብራሪያም እንዲሁ ሌላኛው መረጃችን ነው። ውድ ቤተሰቦቻችን፣ እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ የሆናችሁም ሰብስክራይብ እያደረጋችሁ እንድትቀላቀሉን በአክብሮት ጋበዝን። ወደ መረጃዎቻችን እንለፍም። መልካም ቆይታ ይሁንላችሁ። ከአንድ ቢሊዮን የአሜሪካን ዶላር በላይ ለበጀት አመቱ እቅድ ማስፈጸሚያ ተመድቧል ሲል ኢትዮ ቴሌኮም አስታውቋል። ኢትዮ ቴሌኮም በ2017 በጀት አመት የማሻሻያና የግንባታ እቅዶችን ወደ ተግባር ለመቀየር ከአንድ ቢሊዮን የአሜሪካን ዶላር በላይ በጀት መመደቡን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬዮት ታምሩ እንደገለጹት በዚህ አመት የደንበኞችን ቁጥር ወደ 83 ሚሊዮን ከማሳደግ ታቅዷል ብለዋል። አክሎም በባለፈው አመት አጠቃላይ ገቢ ከ93 ቢሊዮን ብር በላይ የተገኘ መሆኑና በ2017 መጨረሻ 163 ቢሊዮን ብር ገቢ ለማድረስ እንደሚሰራ አመላክቷል። በቴሌብርም ላለፉት 3 አመታት 3.7 ትሪሊዮን ብር ተዘዋውሯል ያሉ ሲሆን በአሁኑ አመትም በተሻለ መንገድ ለማዘመንና ተጠቃሚዎችን ወደ 15 ሚሊዮን ለማስፋት ታቅዷል ነው ያሉት። የተደረገውን የማክሮ ኢኮኖሚ ማሻሻያን ታሳቢ ያደረገ እቅድ ወጥቷልም ባይናቸው ሎጂ ኢንቨስተሮች በጋራ ለመስራት እድል ይከፍታል ሲሉ ማከለዋል። ኢትዮጵያ ከጎረቤት ሀገራት ጋር የሚደረጉ የዲፕሎማሲ ግንኙነቶችን በቅርበት ተከታተላለች፣ አስፈላጊ በሆነበት ጊዜ ተገቢውን ምላሽ ተሰጣለች ብሏል የውጭ ጉዳይ ሚኒስትር። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ መግለጫ ሰጥተው ነበር። በመግለጫቸው የኢትዮጵያ ውጭ ጉዳይ ፖሊሲ ለጎረቤት ሀገራት ልዩ ትኩረት ይሰጣል ሲሉ ተደምጠዋል። ኢትዮጵያ መርህን መሰረት ያደረገ በበጎ መንፈስ የተቃኘ ዘላቂ ዲፕሎማሲ ላይ አተኩራት ሰራለችም ብለዋል። የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም ይገባል ሲሉ ማሳስበዋል። ኢትዮጵያ ከጎረቤት ሀገራት ጋር የሚደረጉ የዲፕሎማሲ ግንኙነቶችን በቅርበት እንደምትከታተልና አስፈላጊ በሆነበት ጊዜም ተገቢውን ምላሽ እንደምትሰጥ ገልጸዋል። አምባሳደር ነቢያት ከአውሮፓ ህብረት፣ ከአሜሪካ፣ ከተመድ ልዩ መልእክተኞች ጋር ውይይት ማካሄዳቸውን ጠቁመዋል። ለሁሉም መልእክተኞች ኢትዮጵያ የአፍሪካ ቀንድ ሰላምና መረጋጋት የሰፈነበት ሆኖ የኢኮኖሚ ሽግግር እንዲኖር ለማድረግ የምታደርገውን ጥረት ላይ ማብራሪያ ተሰጥቷል ብለዋል። የፕሮፌሰር በየነ ጴጥሮስ የቀብር ስነ ስርዓት ተፈጽሟል። በሌላ በኩል ደግሞ የትግራይ አክቲቪስቶች በፕሮፌሰር በየነ ጴጥሮስ ሞት ደስታቸውን በይፋ እየገለጹ መሆናቸውን ተከትሎ ምን አይነት እብደት፣ ምን አይነት በሽታ ነው የሚሉ ትችት አዘል አስተያየቶች እየተሰጡ ይገኛሉ። የፕሮፌሰር በየነ ጴጥሮስ አስክሬን ዛሬ ከረፋዱ 3 ሰዓት ሳሪስ አደባባይ ከሚገኘው የመኖሪያ ቤታቸው ወደ ሚሊኒየም አዳራሽ አሸኛኘት ተደርጎለታል። ከዚያም በሚሊኒየም አዳራሽ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተው የተለያዩ የሽኝት ፕሮግራሞች ተካሂደዋል። የቀብር ስርዓታቸውም ከቀኑ 8 ሰዓት በአዲስ አበባ በጴጥሮስ ወጳውሎስ መካነ መቃብር ተፈጽሟል። በቀብር ስነ ስርዓቱ ላይ ቤተሰቦቻቸው፣ የሥራ ባልደረቦቻቸው ተገኝተዋል። ከዚሁ ጋር በተያያዘ ታዲያ የትግራይ አክቲቪስቶች በፕሮፌሰር በየነ ጴጥሮስ ሞት ደስታቸውን በይፋ እየገለጹ መሆናቸው ምን አይነት በሽታ ነው እየተባለ ነው። ይህንን የሚለን ደግሞ ጋዜጠኛና አክቲቪስቱ ጌታቸው ሽፈራው ነው። የትግራይ አክቲቪስቶች በፕሮፌሰሩ ሞት የተደሰቱት በጦርነቱ ወቅት ደግፈዋል በሚል ነው የሚለው አክቲቪስቱ ጌታቸው። ገራሚ ነገር ግን በፕሮፌሰሩ ሞት በሚደሰቱበት ወቅት ትህነግ አብይ አህመድና ኢሳያስ አፈወርቂ እግር ስር ወድቆ
እየተማጸነ ይገኛል ብሏል። ዋናው የተነጋለቀ ደብረጽዮን በጦርነቱ ወቅት ተፈጸመብን እየተባለ የሚነገረው ለፖለቲካ ፍጆታ ነው ብሎ በሚዲያ ተናግሯል። አክቲቪስቶቻቸው ግን በየነ ጴጥሮስ ጄኖሳይድን ደግፉብን ነበር ይላሉ፣ በህልፈታቸው እየተደሰቱ ነው ሲል ትዝብቱን አስነብቧል። ደብረጽዮንም ጌታቸው ረዳም ካብይ ጋር ናቸው፣ ሁለቱም ከኤርትራ ጋር አብረን እንሰራለን ብለዋል። ትህነግ የጦርነቱ ዋና አጋፋሪዎችን እየለመነ በርተተ ተማጸናቸው የሚለው የትህነግ አክቲቪስት ጦርነቱን ደገፈ ተብሎ ግን በአንድ ግለሰብ ሞትን ጮቤ እየረገጠ ነው። ይህ በሽታ ህመም ነው ሲል ነው ጋዜጠኛና አክቲቪስቱ ጌታቸው ሽፈራው በትግራይ አክቲቪስቶች ላይ ትዝብቱን በትችት መልክ ያጋራው። ፖለቲከኛውና መምህሩ ፕሮፌሰር በየነ ጴጥሮስ ከትላንት በስቲያ ከዚህ ዓለም በሞት መለየታቸው ይታወሳል። አብዛኛውን የህይወት ዘመናቸውን በአዲስ አበባ ዩኒቨርሲቲ በማስተማር ያሳለፉት ፕሮፌሰር በየነ በፖለቲካ ተሳትፏቸው በሰላማዊ ትግል አራማጅነታቸው ይታወሳሉ። ፕሮፌሰር በየነ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው ሲሰሩም ቆይተዋል። የመድረክ እንዲሁም የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ ሊቀመንበርም ነበሩ። በ75 ዓመታቸው ከዚህ ዓለም በሞት የተለዩት ፕሮፌሰሩ የሁለት ወንድና የሁለት ሴት ልጆች አባት ናቸው። ኢትዮ ታይምስ ሚዲያ በፕሮፌሰሩ ሞት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል። የፌደራል ከፍተኛው ፍርድ ቤት የኦሎምፒክ ስራ አስፈጻሚ ኮሚቴን አገደ። የፌደራል ከፍተኛው ፍርድ ቤት የኦሎምፒክ ስራ አስፈጻሚ ኮሚቴን አገደ። መስከረም 8 ቀን 2017 ዓ.ም ተመረጠ በመዝገብ ቁጥር 33322 የዋለው ችሎት በይግባኝ ባዮችም ሻለቃ አትሌት ኃይለ ገብረስላሴን ጨምሮ አራት ሰዎች እንዲሁም መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ አምስት ሰዎችን በተመለከተ ፍርድ ቤቱ ይግባኝ ባዮች በዋናነት ያነሱትን ጉዳይ ተመልክቷል። በዚህም ግንቦት 5 ቀን 2016 ዓ.ም ተመረጠና ሰኔ 4 ቀን 2016 ዓ.ም ተመረጠ የተከናወኑ ህገወጥ የጠቅላላ ጉባኤና የሥራ አስፈጻሚ ምርጫ እንዲታገድ፣ የህዝብና የሀገር ሀብት እንዳይባክን ከደሞዝ ክፍያ ውጪ የባንክ አካውንት እንዲታገድ ጠይቀዋል። የይግባኝ መነሻቸውን ፍርድ ቤቱ የመረመረ ሲሆን አመልካቾችና ጠበቆች በሰጡት ምላሽ በዋናነት ህግና ስርዓት ተከብሮ ተቋሙን የመታደግ አላማና ወደ ነበረበት ከፍታ ለመመለስ ከመሻት የመነጨ ፍላጎትና ቁጭት እንጂ የጥቅምም ሆነ የስልጣን ፍላጎት እንደሌላቸው ለፍርድ ቤቱ አስረድተዋል። በስራ ማስኬጃ ሰበብ ብክነት እንዳይኖር እንዲሁም በሪፎርም በሚል ምክንያት የታቀዱ ብክነቶች ስለመኖራቸው መረጃ ስላለን ፍርድ ቤቱ አካውንቱን እንዲያግድ ያቀረቡትን ጥያቄ ተቀብሎ ተዛዝ ለባንኮችና ለዋና መስሪያ ቤቱ የእግድ ተዛዝ አስተላልፏል። ሌላኛው ተዛዝ ለኢፌድሪ ባህልና ስፖርት ሚኒስቴር ሰኔ 4 ቀን 2016 ዓ.ም ምረት የተደረገው ምርጫ የታገደ መሆኑን እንዲያውቁና እግዱንም እንዲፈጽሙ ታዟል። የመልስ ሰጪዎችን ምላሽም ለመስማት ለመስከረም 20 ፍርድ ቤቱ ቀጠሮ ሰጥቷል። ኦብነግ መንግስት የሶማሌ ክልልን ስምና ባንዲራ ለመቀየር እየተንቀሳቀሰ እንደሚገኝ የሚወጡ መረጃዎች ያሳስበኛል አለ። መንግስት የሶማሌ ክልልን ስምና ባንዲራ ለመቀየር እየተንቀሳቀሰ እንደሚገኝ የሚወጡ መረጃዎች አሳስበውኛል ብሏል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኢትዮጵያ መንግስት በሶማሌ ክልል እየወሰዳቸው ያሉ እርምጃዎች ህገ መንግስታዊ መብቶችንና በኦብነግና በኢትዮጵያ መንግስት መካከል የተደረገውን የሰላም ስምምነትን የሚጥስ ነው ሲል ወቀሰ። ድርጅቱ በትላንትናው ዕለት ባወጣው መግለጫ መንግስት የሶማሌ ክልልን ስምና ባንዲራ ለመቀየር እየተንቀሳቀሰ እንደሚገኝ እየወጡ ያሉ ጭምጭምታዎች አሳስበውኛል ብሏል። በተጨማሪም የትኛውንም የሶማሌ ማንነት፣ ቋንቋ፣ ባህልና ገጽታን እንደሚሻር የሚገልጹ መረጃዎች መውጣታቸው ተገቢነት የሌለውና የክልሉንም ዜጎች ማንነት የሚፈቅ ነው ብሎታል። ባለፉት 3 አስርት ዓመታት የክልሉ ኗሪ እንደ ዜጋ ተጨቁኖ የሰብአዊ መብት ጥሰትና ግጭት ሰለባ ሆኖ የቆዩባቸው ጊዜያት ዳግም ሊመለሱ አይገባም ሲል አክሏል። ከዚህ ጋር በተያያዘም የሶማሌ ሽማግሌዎች፣ ሴቶችና ሌሎች የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋርዱም ተደርገዋል ነው ያለው። እነዚህ ሁኔታዎች እየተፈጠሩ የሚገኙት በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ ባለበት ወቅት መሆኑም ሁኔታውን ይበልጥ አሳሳቢ የሚያደርገው ስለመሆኑ ገልጿል። ፓርቲውም ተፈጥሯል ያላቸውን ድርጊቶች በጽኑ እንደሚያወግዝ አንስቶ የፌዴራል መንግስቱ አፋጣኝ ማስተካከያዎችን እንዲያደርግ ጠይቋል። በኢትዮጵያና በሶማሊያ መካከል በተፈጠረው ዲፕሎማሲያዊ ውጥረት የተነሳ የሶማሌ ህዝብ ሰለባ እንዳይሆን መንግስት ከፍተኛ ጥንቃቄ ማድረግ እንደሚያስፈልገውም አሳስቧል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በክልሉ ወታደራዊ ኃይልና እንቅስቃሴ መጠናከር ወታደራዊ አስተዳደርን ሊያስከትል ይችላል በሚል ሶማሌ ክልልን አስክቷል ብሏል በመግለጫው። በዚህም የኢትዮጵያ መንግስት የሶማሌን ህዝብ ህገ መንግስታዊ መብቶችና የሰላም ስምምነቱን እንዲያከብር
ይህ ካልሆነ የክልሉን ሰላም አደጋ ውስጥ የሚከት ጉዳይ ሊፈጠር እንደሚችልና እንደሚያባብሰው ገልጿል። ፓርቲው በመግለጫውም የኢትዮጵያን ህገ መንግስት አንቀጽ 39 ስር የተደነገገውን ማንኛውም ብሔረሰብ ራስን በራስ የማስተዳደር መብትን በመጥቀስ የኢትዮጵያ መንግስት ለሁሉም ዜጎቹ እኩል መርህን ማስከበር አለበት ሲል አክሏል። በፈረንጆቹ 2018 ከፌደራል መንግስት ጋር በተደረሰው የሰላም ስምምነት በትጥቅ ትግል ላይ የነበረው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በሰላማዊ ፖለቲካ ለመታገል ወደ ሀገር ውስጥ መግባቱ ይታወሳል። ኦብነግ በመግለጫው ላቀረባቸው ወቀሳና ክሶች ከመንግስት በኩል እስካሁን ምንም የተባለ ነገር የለም። የወሎዋ አይና ቡድና ወረዳ በፋኖ አስተዳደር ስር አገልግሎቶች ቀጥለዋል ተባለ። የአማራ ፋኖ በወሎ የጀነራል አሳምኖ ኮር ፋኖ ከዘጠኝ ወራት በፊት የብልጽግና ፓርቲ መዋቅርን በማፈራረስ የቡግና ወረዳን በቁጥጥሩ ስር በማስገባት የወረዳው ነዋሪዎችን በመሰብሰብ የወረዳውን አስተዳዳሪ እንዲመርጡ አድርጓል የሚለው የመረብ ሚዲያ ዘገባ ነው። በዚህም አቶ ነጋ ፈንቴ በህዝቡ የተጣለባቸውን አደራ በመቀበል ኃላፊነታቸውን እየተወጡ ይገኛሉ ሲል ዘገባው አክሏል። አይና ቡግና ወረዳ በስሩ 16 ቀበሌዎች ሲኖሩት ከቀበሌ ሊቀመንበሮች ጀምሮ እስከ ስራ አስፈጻሚ አባላት ድረስ በፋኖ አስተዳደር የተመረጡ ናቸው። በብልጽግና ስርዓት ፍትህ በማጣት የተጎሳቆለው ማህበረሰብ በሚገባ እያገለገሉ ናቸው ይላል ዘገባው። ወረዳው ከዋና አስተዳዳሪው በተጨማሪ የወረዳው ጸጥታ ዘርፍ ኃላፊና ሌሎች የስራ አስፈጻሚዎች ተሾመውለታል። ተጠሪነታቸውም ለአማራ ፋኖ በወሎ አሳምነው ጽጌ ኮር ነው። በፋኑ እየተዳደረ በሚገኘው የጀነራል አሳምነው ጽጌ ትውልድ ቀይ አይና ቡግና ወረዳ በመገኘት ከወረዳው አስተዳዳሪ አቶ ነጋ ፈንቴና ከነዋሪዎች ተወካዮች ጋር ቆይታ አደረኩኝ የሚለው ዘገባው ዋና አስተዳዳሪው አቶ ነጋ ፈንቴ አካባቢው በፋኑ ነጻ ከወጣ በኋላ እስከ 2000 በሚደርሱ የህዝብ ተወካዮች በአዳራሽ ተገኝተው የሲቪል አስተዳደር እንዲመሰረት በተደረሰው ስምምነት መሰረት መመረጣቸውን ገልጸዋል ይላል። ዋና አስተዳዳሪው ከአዲሱ አስተዳደር በፊት ከነበሩ የቀበሌ አመራሮች ውስጥ በርካቶች በህዝብና በሀገር ሽማግሌዎች ስብሰባ ይቅርታ ተደርጎላቸው አሁንም በስራ ላይ እንደሚገኙና የጸጥታና ደህንነቱ ጉዳዩ በፋኖ ጦር እየተመራ ቢሆንም የግል ታጣቂዎችን አባት አርበኛ በማለት በማደራጀት ከፋኖ ጋር ማጣመራቸውን ተናግረዋል። በህብረትም የአካባቢውን ሰላምና ደህንነት በማስከበር የህዝብ አገልግሎት እንዲቀጥል መደረጉን አቶ ነጋ ፈንቴ ገልጸዋል ይላል ዘገባው። አርቲስት አዜብ ወርቁ በፖሊስ ቁጥጥር ስር ዋለች ተባለ። ይህ ዜና እስከተጠናቀረበት ጊዜ ድረስ አርቲስቷ በሶስተኛ ፖሊስ ጣቢያ ትገኛለች፣ ይህንንም የፖሊስ ምንጮች ገልጸውልኛል ሲል ዘሃበሻ ዘግቧል። አርቲስቷ ሰሞኑን ልማት የሰው ልጅ ሲያፈርስ ባይን ያየሁት የሚል ጽሑፍ በማህበራዊ ሚዲያዎች ካጋራሽ በኋላ ጽሑፉ መነጋገሪያ ሆኖ እንደነበርና በኋላም ከማህበራዊ ገጿ ጽሑፉን ማንሳቷን ማስተዋወቋ አይዘነጋም። ልማትን፣ ማማርን፣ መታደስን ማንም አይጠላም። የሰው ልጅን ግን ግራ ሲያጋባ ለድንገተኛ ስጋት ሲዳርግ ሰው ሁሉ የኔስተራ መች ይሆን ይያለ በጭንቀት እንዲኖር ሲገደድ ክብርን ሲነካ ሰውነትን ሲያፈርስ ግን ልማት ይጣላል በማለት በወቅቱ ገልጻ እንደነበር ይታወሳል። አርቲስት አዜብ ወርቁ አክላም በጻፈችው ጽሑፍ ዙሪያ የልማት ደጋፊነን ባዮች ኮመንት ላይ እና ሀገር አይልማዊ ሀገር ሲለማይናችሁ የሚቀላ የልማት አደናቃፊዎች የሚሉ አስተያየት ሰጪዎች እንደማይጠፉ ገልጻ እውነቱ ግን የልማት አደናቃፊ እናንተ ናችሁ ብላ ነበርም። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ ሰው እንዲያለቅስበት የምትታትሩ ዛሬንና ሆዳችሁን ብቻ የምታዩ ከሆዳችሁ ውጪ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸምበቆች የልማት ጠላቶች ናችሁ በማለትም አጥብቃ ተችታ ነበር። ዛሬ ታዲያ አርቲስቷ በፖሊስ ቁጥጥር ስር መዋሏ ተሰምቷል።